ደስታዬን የማካፍሎት፣ ምስጢሬን የማውጋዎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ። ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው። ቤተኛ ጤና ይስጥልን። የተከበራችሁ የቤተኛ ዝግጅት አድማጮች እንደምን ሰንብታችኋል? ቤተኛ ለተከታዮቹ 20 ደቂቃዎች ያህል በተለያዩ መሰናዶዎቹ አብሯችሁ ይቆያል። ያው ወንድሞቼም አንተን ይዘው ነው የሚወጡት። እነሱ አሁን ይጀምሩ ነው። እኔም አልችለው ራሴን አላጨናንቅም። ቀስ ያልኩ በሚችለው በሁለት ቀን በአንድ ቀን ያልኩ እንጂ ገና ቆራጥ ሆናለሁ ብዬ የ35 አመቱ ጎልማሳ ለ20 አመታት ያህል ጫት ቅሟል፣ ሲጋራ አጭሷል። በዛሬው የቤተኛ ዝግጅቴ ይህንን ሰው ታናሹ ከሆነችው እህቱ ጋር እንዲሁም ከአንድ የስነ ልቦና ባለሙያ ጋር ጋብዣለሁ። በቅድሚያ ግን ካለፈው ሳምንት የቀጠለውን የባለ ታሪካችንን የትዝታ አስፋውን ታሪክ አቀርብላችኋለሁ። ትዝታ ባለፈው ሳምንት እንዳጫወተችን የአክስቷን ቤት ተከራይቶ ከሚኖረውና ከምትወደው ሰው ጋር እንደተመኘችው ትዳር መስርታ ብትኖርም ብዙም ሳትቆይ አባቷ ድንገት በመሞታቸው ደስታዋ ወደ ሀዘን ተቀይሯል። በተለይ አባቷን አለመቅበሯና ለቅሷቸውንም እህቶቿ ዘግይተው መንገራቸው ትዝታን የበለጠ ሀዘን ውስጥ ከቷታል። እህቶቿን ደግሞ እንድትቀየም አድርጓል። ለዚህም ነው እዛ ቤት ውስጥ ለደቂቃዎች ያህል እንኳን መቆየት አቅቷት የወጣችው። ዛሬ ትዝታ ሀዘኗን ይዛ ከባለቤቷ ጋር ቤቷ ገብታለች። ከዚህ በኋላስ በትዝታ ህይወትና ትዳር ውስጥ ደግሞ ምን አዲስ ነገር ይኖር ይሆን? እስቲ ትዝታን አብረን እናድምጣት። የአባቴ መሞት በጣም እኔን ጎድቶኛል። በጣም ነበር ያዘንኩት። ባለቤቴ በጣም ነበር የሚያስመናኝ። በቃ ሁሉም ሰው ይሞታል፣ መሞት ነበረባቸው፣ ሞተዋል እና ምንም የምትለውጭ ነገር አይኖርም። በጣም ያጽናናኝ ነበር። ልክ በዛ መሀል እያለ እሱም ጤንነት አይሰማውም ነበር። ባለቤቴ በቃ ያመው ነበር። ያኔም ቢሆን ልክ አባቴም እንደሞተ ያ ህመሙ ነበረ። መንገድ ሲሄድ ያመዋል። ፈንገስ ምናምን ግንባሩ አካባቢ ይወጣሉ። ሰውነቱ በጣም ይገረጣል። ክብደቱም እንደዛው ይቀንሳል። ብቻ የሆነ በጣም እያመመው መጣ እና ያው የአባቴን ሞት በጣም ባዝንም ለሱ ደግሞ መጨነቅ ጀመርኩኝ። ምክንያቱም ልክ የሆነ እንደዛ እያለ ሲሄድ ልክ እንደ አባቴ እሱን የማጣው ነገር እየመሰለኝ መጣ እና በጣም እጨናነቅ ነበር። በቃ ውስጤ በጣም ይፈራ ነበር እሱም እንዳይጨነቅ። የኔ መጨነቅ የበለጠ ለሱ ሌላ ጭንቀት ሊሆን ነው። ምክንያቱም እኔ በቆዘምኩ ቁጥር እኔ ፊቴ ላይ የሆነ ምንም ደስታ ነገር ከሌለ ለሱ ደግሞ ሌላ ጭንቀት ነገር መጨመርበት ነገር ነበር የሚመስለኝ። በቃ ለሱ ቦታ ሰጥቼ ማድረግ ያለብኝን ነገር ነው ማድረግ የነበረብኝ። ደስ እንዳለኝ ምንም እንዳልሆንኩ ምንም እንዳልተፈጠረ ስለ አባቴም ፍጹም እንደተውኩ አድርጌ ነበረ ለሱ እንትን የምለው የምጠብቀው የነበረ። በቃ የሱን ነገር የአባቴን ነገር ውስጤ ቢያዝንም ትቼው ግን የሱ ነገር ደግሞ የባለቤቴ ነገር ደግሞ ያሳስበኝ ነበር። ስለዚህ በቃ እሱን መንከባከብ፣ ስለሱ ጤንነት መጨነቅ፣ እንዴት ሕክምና ማግኘት እንዳለበት ምናምን ነበር ማስብ የነበረው። መንገድ ከሄደ እግሩን ያማዋል። በቃ ስለዚህ ሲመጣ እግሩን ልዘፈዝፍለትና አጥቤ እግሩን አሽለት ነበር። እንቅልፍ እስኪወስደው እግሩን እያሸውለት ነበር የሚተኛው። በቃ ልክ ተኝቶ ምናምን ወይ ሌሊት አካባቢ ኃይለኛ የሆነ ትኩሳት፣ በቃ የሚያስደነግጥ አይነት ነገር ነበር። በቃ ጭንቅ ያለ ህመም ምናምን ያመው ነበር እና በዛን ሰዓት እደነግጣለሁ። በፎጣ ውሃ እያረኩ ትኩሳቱ ምናምን ለማቀዝቀዝ ምናምን ሞክራለሁ። ወተት አፈላ አፍልቼ ወተት አቀዝቅዤ ልክ እንደ ውሃ እሱን እንዲጠጣ አደርጋለሁ እና በቃ ይቆጣል፣ በጣም ይነጫነጫል። ግን ቢነጫነጭም እኔ በቃ ተቆጥቼ ማለት ነው መብላት አለብህ፣ ካልበላ እንደማትድን ማወቅ አለብህ በልመና ማለት ነው፣ ወይ ተለምኖ ወይም ደግሞ አክሮፎን ቢሆን እንዲበላ አደርገዋል። ከዛ በኋላ ልክ እንደዛ እያለ ከቀን ከቀን እየተባባሰው ነው ያለው እና በቃ መታከም እንዳለበት ነበር የማስበው። እኔ ሕክምና እዛም አካባቢ ሊያገኝ ይችላል፣ ግን የሆነ በደንብ ሄዶ ደህና ሕክምና ታክሞ መምጣት አለበት እና ለው ነበር ለሱ
በቃው ቤተሰብካ ወይ አዲስ አበባ ሄዶ መታከም አለበት። እሱ ብዙም ያው ሄዳለው ነገ ወይም ዛሬ ሊሻለኝ ይችላል እንዴ ያስባል። ምግብ የማይበላው ሲጋራ ስለሚያጨስ ነው ይያስባለሁ። እጫቱም ራሱ መቃሙ በቃ የሱን ህመሞች የምግብ ፍላጎቱ ከመቀነሱ ጋር አይቼ ማለት ነው። የጫቱና የሲጋራው እነሱ ሁለቱ ነገሮች እንደጎዱት አድርጌ ነው። እና ሁሉ ግዜም ቢሆን ለሱ የሆነ ሲጋራ መተው አለብህ እጫት መቃም የለብህም እነኚህን ከተውክ በቃ ጤነኛ ሊሆን እንደሚችል ህክምና ሄዶ ነው ምንድነው ማሰበው ቢያንስ ሐኪሙ ጋር ሲቀርብ ሲጋራ ታጨሳለህ ትቀማለህ መጥፎ ጎጂ ነገር አድርጎ ብትተዋቸው የሚለውን ነገር ከሐኪሙ እንኳን ያን ነገር ሲያገኝ ከኔ የበለጠ ሐኪሙ ሰምቶት የሚተው አድርጎ ያስብ ነበር። ለዛም ነው በጣም ሐኪም ጋር እንደሄድ የምፈልገው የነበር። ከዛ እነሱን ከተው በጣም ፈጽሞ በቃ ሙሉ ጤነኛ ሊሆን እንደሚችል ውስጤ ሁሉ ግዜም እሱን ያስብ ነበር። መጨረሻ ላይ እንደውም እኔ በቃ በሲጋራው ላይ በጣም ጥሩ ያልሆነ ነገር ውስጥ ነው የገባነው። መተው አለብህ በቃ ሲጋራ መተው አለብህ ምናምን ሲለው እኔና አንቺ የተገናኘነው ሲጋራ እያጨስኩ ነው። ሲጋራው መጉዳቱን እኔ ማውቀዋለሁ ማትፈልጊ ከሆነ እኔን መተው ትችያለሽ። እኔ ሲጋራውን ግን ባንዴ እንዲማቆም አልችልም በቃ ማቆም እንደማይችል ነው። መጨረሻ ላይ በቃ በጣም ነው የተሰማኝ ከኔ ልክ ሲጋራውን ያስበልጣል በጣም አዝኛለሁና የውሸት ነገር ነው ማለት ነው። እንዴት ከሰው ሲጋራን ያስበልጣል? በቃ እንደዛ ሲለኝ በጣም ነው ያዘንኩት። ምንም ነገር አልተናገርኩትም ጸጥታልኩት በቃ እንደዛ ነው የምትመርጠው አውሽ በቃ። ከዛ በኋላ እኔ ስለ ሲጋራ ማንሳትም የለብኝም ብዬ ነው ወሰንኩት። ህመሙ በቃ አልተሻለውም ሲታመም ትንሽ ባህሪው እንት ነው በጣም ይበሳጫል። እና ለምን እኔ እንደውም በግር ለምን ትሄዳለህ? ግን ስራ ነው መሄድ አለበት። ስራ ስለሆነ ነው ብዙ ጊዜ ትራንስፖርት የሚገባበት ምናምን አይደለም የሚሄዱት የግር መንገድ አለው። ስለዚህ የግድ ስራ ስለሆነ ይሄዳል። ጀሮንም ያመው ነበር በምን ምክንያትም እንደቆሰለ አያውቅም እሱ። በጣም ትንሽ እየቆሰለት ግን አይጠፋም በቃ ቆስለት አለው። እና ህክምና ታክሞ ዳነ የሆነ 10 ቀን ምናምን አልቆየም ተመልሶ እንደገና ቆሰለ። ከዛ በቃ በዛ ህመም ያው እሱ መታከም እንዳለበት አሰበ ነገር አሁን መታከም አለብኝ ምናምን ነገር ይል ነበር እሱ። ከዛ አልድናለው ሁለቴ ምናምን እዛው አካባቢ ታክሟል። እና ልክ ወዲያው ይድናል መድኃኒቱን ሲጠቀም ከዛ በኋላ ደግሞ ትንሽ ቆይቶ ያመዋል እንደገና። እና ደና ህክምና ማግኘት የሆነ ደና ቦታ ሄዶ መታከም አለበት። እና አንድ ቀን ልክ ስብሰባ የሆነ ስልጣና እንዳላችሁ የአምስት ቀን ስልጣና አለን ምናምን ብሎ የሆነ ሌላ ትልቅ ከተማ ውስጥ ነው ሄደ። ከዛ በቃ ሄዶ ልክ ስልጣናውን ጨርሶ ከመጣ በኋላ ሲጋራ ቆሟል። ጫት ግን እሁድና ቅዳሜ ብቻ ይቀም ነበር። ድሮ በየቀኑ ነበር የሚቀም። እና በጣም በቃ የሆነ በጣም ደስ አለኝ። ግን ዝም ይል ነበር አያወራም ደስተኛ አይደለም እንደ ድሮ አይደለም መጻፍ ያነባል ወይ ይጽፋል። ፈጽሞ ሆድና ቀዳሜ ከሆነ ደግሞ ጫት ይዛል ስክሪፕቶና ደብተር ይዛል በቃ ምንም ወሬ የሚባል ነገር አያወራም። ምሳ ሰዓት ሲደርስ ምሳውን ይበላል። እራት ሰዓትም ከሆነ በጣም አምሽቶ ምናምን ነገር ነው እራቱን ይበላል በቃ። ዝታ ዛሬም ሌላ ጭንቀት ውስጥና ሐሳብ ውስጥ ገብታለች። ባገባች በጥቂት ጉራት ውስጥ አባቷን በሞት አጣች። አሁን ደግሞ የምትወደው ባሏ ታሞባታል ጸባዩም ተቀይሯል። ዝታ ባሌንም እንዳባቴ እንዳላጣው ብላ ፈርታለች። የጸባዩ መቀየር አሳስቧታል። ሳምንት ዝታ ቀጣዩን ታሪክ ታጫውተናለችና ከዚህ በኋላ የሚፈጠረውን ነገር ለማድመጥ ደግሞ አሁንም ከቤተኛ ጋር ቀጠሮ ይኖራችሁ። አድማጮች የምትከታተሉት አርብ ቀን ከ9 ሰዓት ከ30 ዜና በኋላና በድጋሚ ማክሰኞ ምሽት 2 ሰዓት ከ10 ላይ የሚቀርበውን የቤተኛ ዝግጅታችንን ነው በኤፍኤም አዲስ 97.1። በአለም ምን ከራሴ ነው የምትለው? መለመን ማለት እኮ የግዴታ አስፋልት ላይ ወጥተን ጨርቅ መዘርጋት አይደለም። እንቺን ያልተነካ ግልግል ያቃል ይባሉ።
ለማቆሙ ለመቀነሱም ይከብዳል። ውሃብ ሀጎስና ጀሚላ ሀጎስ ወንድምና እህት ናቸው። ውሃብ የ35 አመት ጎልማሳ ሲሆን ጀሚላ የ10 አመት ታናሽ እህቱ ነች። ዛሬ ሁለቱም ከኔ ጋር የሆኑበት ምክንያት አላቸው። ውሃብ ገና 15 አመት ልጅ ያለ ነው ጫት መቃምና ሲጋራ ማጨስ የጀመረው። አሁን 20 አመታት ተቆጥሯል። ውሃብ የጫትና የሲጋራ ሱስ ተገዢ ከሆነ በቃ ስንቴ ነው እንደምትቀመው? በቃ ሁለት ቀን። ሁለት ጊዜ በቀን ለት ቀን ነው የሚባለው። ያው ቀን ለማታ ቀን ነው ወይስ ለት ቀን ነው? ውሃብ ጊዜውን የሚያሳልፈው ጫት በመቃም ነው። ጫት ካገኘ ጧትም ሆነ ማታ በማንኛውም ሰዓት ይቀማል። ብዙ ጊዜ ግን እሱ መቃም የሚወደው ለሊት ላይ ነው። ለሊት ከ9 ሰዓት በፊት ተኝቶ እንደማያቅ ነግሮኛል። ውሃብን ለመጀመሪያ ጊዜ በስልክ ሳገኘው ምን አለኝ መሰላችሁ? ከሲጋራና ከጫት ጋር ብዙ አመታት ከመላመድ የተነሳ አሁን የማፈቅራቸው ነገሮች ሆነውብኛል አለኝ። ውሃብ በእህቱ በጀሚላም ሆነ በሌሎች ቤተሰቦቹ ሁልጊዜ ይመከራል ይጨቀጨቃል ከዚህ ሱስ እንዲላቀቅ። ግን አልሆነም። ውሃብ ጫትና ሲጋራው እየጎዳው መሆኑን ያውቃል። ከዛሬ 8 አመት ጀምሮ ሱሶቹን የማቆም ሐሳብ ቢኖረውም አልቻለም። የውሃብ እህት ጀሚላ ሀጎስ ዛሬም ወንድሟ ከሱስ እንዲላቀቅ እየጣረች ነው። እኔ ደግሞ ይሄንን ጥረቷን በዚህ ዝግጅት ማቅረብ ፈለኩኝ። ከጀሚላና ከውሃብ ጋር አቶ ጀማል ተሾመንም ጋብዣቸዋለሁ። አቶ ጀማል የስነ ልቦና ባለሙያ ሲሆኑ በአደንዛዥ እጾች ዙሪያ በአማኑኤል ሆስፒታል ውስጥ ሰርተዋል። ያለችን ብር 100 ብርም ብትሆን ለጫትም ተውላት ምንም ብትሆን ለሲጋራም ተውላው አሁን ደው እኔ ማቀው ውሃ ባይኮላተፍም እንዲያም ዛሬን በጣም ያስተዋልኩክ ይሄ ግሬ ጫትስ ነው ምን ያህል ጎሮሮህ እንኳን አድርቆታል የምላስ መቆለፍ እንግዲህ ምንም ጥቅም እንደሌለው ኦሬዲ አይኸው እና አሁን አንተስ ቢያንስ ለመቶ ይሄን እንግዲህ አይቻለሁ ምንም የጠቀመኝ ነገር የለም ቢያንስ ከሰው ጋር አላይቶኛል ብለህ አሁን ለመቶ ምንድነው ቅድክ ምንድነው ሐሳብ ያለ ለመቶ ግዳቀዳለው እግዚአብሔር ጋራ ዋና ግን ቆራጥነት ነው። ውስጥም እየተጎዳ ነው። ከመሃላ በዚህ አመት እንኳን ላቆማለሁ ያስባል። ኦኬ ምሰማህስ ምንሽ ተቃለህ? አሁን ምግብ ስፔሻሊ ምግብ ፍላጎትም የለም። ምግብም ፍላጎት የለም። ጫት ከያዝክ መጨረሻሽ ነው ምግብ ነው የምትረሳው። አይተዋል አለ ጉዳቱም ሲያስልህም ያለው ኢቭን ስትሄድ መንገድ ላይ የሚደክም ድጋም ከምን የመጣ ይመስላል? ጉዳቱም አቋለሁ ከማንም በላይ ከባድ ነው አቋለሁ። ቆራጥነት ስትል ምንድነው? ቆርጣለሁ ምትለው ምን ስትሆን ነው? በምን ስትነሳታ ነው? ካንስቶን። ኦኬ አሁን ተዋለሁ ስትል በቀናቶች ነው መድባለሁ ምትለው? ጀስት ኦኬ አትዋንስ ተዋለሁ ነው። ምንም ሞከር ነው ቀስ ያልኩኝ ነው ሁሉ ነገር ቀስ ያልክ ማለት ስንት ነው ሆማ? ያስ ማቀንቀን ይቃምክ ማታ ታቆማለህ። ከዛ 3 ቀን በ3 ቀን አንድ ቀን እሱም ከተቻለ ነው በሐሳብ ደረጃ ነው። ፍላጎቴን እንድትተው ነው መቃምንትን ራስን ህይወት ስራ ዓለም ላይ እንድትሰማራ ይሄን ይፈልጋውት። እንግዲህ እስካሁን መስታንትም ማስተዳደር የምትችለው ነው በቤተሰቡ በእድሜም ደረጃ ብዙ ነገር አይተሃል። ከኔ በታች ያለው ወንድሞች የሞኖቶቼ አንተ መመቻል ያለብን ለምን ባንተ ነው ሁላችንም እንመራው። እኔ ማንተናችን ነው ታናሽ ምንም አይተው ነው ስምሱ ሁላችንም እየተረዳዳን ማለት ነው። አንተ ከእንደዛ ስትሆን ያው ወንድሞቼም አንተን ይዘው ነው የሚወጡት። እነሳውን ይጀምሩ ነው ሁለት ሶስት ይያሉ ነው ጫት ይጎዳል ብትላቸው እንዴ ውሃብ ምን ሆነና ነው ለሚት ለምን ምጀሚያት አንተ በህይወት መኖርህ ነው እኔ በህይወት ስላለሁ አይሞትም ማለት ነው። ያ በቃ ምን ሆነና አለ አላሃ በህይወት ደሞ እኛ ጋር ጀስት ጫት ያነቃቃል ኢቭን ዞ ሰነፍ የነበረ ሰው እንዲነቃ ያደርጋል ኦልሬዲ ይሰራል። ውሃብ እንደምንደዛ ከሆነ እንግዲህ አንተ ለቃምኩ ህጻት ሰራ ነበር ማለት ነው። እንግዲህ ያነቃቃል ከሆነ ጫት እንግዲህ አንተ ለመተው ይሄ ማድረግ አለብኝ የምትለኝ ነገር ካለ ነው ከማረግ ውጪ እንትን ምለው ነገር የለም። ስፔሻል ተናናሽ ወንድሞቼ ነው አሁን መፈራው ስራ ላይ ጨምሮ ማድረግልህና አሁን በጣም እያሳሰባት ያለው ካንተ አልፎ ወንድሞቿ እያሳሰባት ያለ ጉዳይ ነገር አለ። አንተ በዛ ዙሪያ ላይ ራስህ ምንድነው የሚሰማህ ነገር? ይሄ ነገር አሁን ሳይሆን በፊት ተብሏል። በጣም ትንሽ ነገር ለውጥ ከታየ እነሱ ልጆቹ ወይ በጸባያቸው ላይ የሱ መንገድ ተከትሎ ነው እነዚህ ስሞን ያጠቁት። ለዚህ ነው ያው ስቀም ብቻ ነው ቆሞ ቤቴ እና እኮ እዛ ብቻ ታደርኮ እነሱ እኮ ያሉ አሁን አው ያሉ ግን እኔ ላለም ወቀስ ነው ገባ ግን አትሸሸውም እሺ ይስማል ስሜቴን ይጎዳል በጣም ለታላቅነት መስማት አልይስማል ግን ምንም ማድረግ ደማ አይችልም ካልቶ ከተስተካ ምንም ማድረግ ችግር አሁን አንተ ላይ የሆን ችግር ታቋለ አሁን ነገ ወንድሜ አሁን እንደሆንኩት
እሱስ ነገስ እንደዚህ ነው ወይ የሚሆነው? ስለዚህ እነሱ እንዳይሆኑ ከኔ የሆነ ነገር ማግኘት አለባቸው። ላይክ ተመክሮ እንደተውቁ ማውቃለሁ አለባቸው። ማርያሙን ያ እሱ መሆናል በባሳብ ደረጃ ብቻ ሁሉ ባዘኮንም ምልጣለሁ። ዋናው በተግባር ማድረግ ነው። እንዴት መጣን ካለ ራስን ማሳመን ነው። እሺ ራስን ማሳመን ራስ ጋር ተመካክረህ ራስን ማሳመን ነው። እስኪ 8 አመት ተመካክረሃል ራስ ጋር? ምክንያቱም በሐሳብ ደረጃ ነበርና። ዛሬ ደግሞ ሌላ ቀጠሮ ከባለሙያም ጋር እንደዚሁም ከህተ ጋር ይሄ ውይይት ጀምራለሁ። ምንድነው አሁን ይሄ እስኪ የፈጠረልህ አንተ ምንድነው የፈጠረልህ ነገር? በጣም ጠቃሚ ስለሆነ ነው እየተወያየሃለሁ። የተወያየሁት ጎጂ ስላለው ወንድነስ ባለው ከኔ ትምህርት እንዲወስድ ይመስለኝ። አንድ ሰው እንግዲህ ካንተ ትምህርት ይወስዳል። ግን አንተ ምን ስትሆን ነው ደግሞ የበለጠ ህብረተሰቡ ትምህርት ሊያገኝ የሚችለው? ተለውጭ ሳይ ነው። ተለው እንዴት ነው ታዳ ማለውጥ የምትችለው? እስኪ ከብዳል መቼም ያልተነካ አገልግል ያቃል ይባል ነው። ለማቆሙ ለመቀነሱም ይከብዳል። ልክ ስትጀምር ቀስ በቀስ አይደል እንታልከው? ስትወጣም ቀስ በቀስ እንደ ወንድ አጋብ ነው መጥሳለብ። እሱ ግን ሞክራል ይያስባል። አሁን ባሁን ነው የሳስበው። በሆነ ምክንያት አድርገህ እንድንካልከው ማይቻል ነገር የለም። እስኪ እነዛ ምክንያቶች ምን ሊሆኑ ይችላሉ? መጀመሪያ ራስ መሰመን ሲጋራ እንደዚህ ቢያስቆጥር ሳምባን ማሰብ ጉዳቱ ከታየ ልትወቻለህ። እየቀነስክ እየቀነስክ እንደውም ሲጋራ የሚተው ይመስለኝ ሳስበው። ይሄ መጀመሪያ ካንተ ነው ፍላጎቱ መምጣት ያለው። እኛ ስላልን አይደለም በዚህ ቀናቁም እኛ በዛ ቁልጥ ስላልን ሊወጣ ይችላል። ደረጃ በደረጃ ተዋለሁ የሚል ነገር ነው እያልከኝ ያለው። ለምሳሌ ምንድነው ቅድም ያልከኝ ነገር አለ ሲጋራውን ስታስብ ሳምባን ማሰብ ብለኸኛል። ይሄንን ለማድረግ አሁን የመጀመሪያው ነገር ውስጥ ነው ዝግጁ መሆን ያለበት። ከዛ በኋላ በምታስብበት ሰዓት ለምሳሌ ብዙ ፈተናዎች አሉ። ጨርሳት የሚለው ክፍል አለ። እቺን ጨርሳትና ሁለተኛ እቱን ተዋታለህ የሚል ስሜት የሚያጋጥም አለ። አንዳንዱ ደግሞ በቆራጥ የሆነ ሰው ምን ያርጋታ ቆርጦ የሚጥላት አለ። አንዳንዱ ደግሞ መጀመሪያውንም ቆርጦ እንደምትላላቃል ብዙ ሰዎች ትራይንት እንደማርጉ። እስኪ ምን ተጠቅማል? እስኪ ካለህ ልምድ እስኪ ልትነግረኝ ከቻልክ። ምንም አልቆረጥኩም አልፈለጥኩም ምንም አልኩም አይደለም። ሰዎች ለማቆም ምን ሲጠቀሙ አያ ዘይት ሲያርጉ አቃለው ለኔ ያርጉ ዘይት ሲያርጉ ተሰጥቶኛል እና ይሄ እንደዚህ ነገር እኔ ብዙ ማለምበት የሚፈልጋ ምንድን ይባል ብቻ በሱ ነገር ነው ተሰጥቶኛል። ለኔ ልጅም ዳርከ ተሰጥቶኛል እሱ ስታርጉ ዱ ይላል። ለያኛ ግን ደሎ ያውቅታ ይሷል ስመጣል። ስለዚህ ዋናው ጭንቅላት ማሳመን ትክክለኛ እንደምን ትክክለ ተረድክ ይመስል አሁን ውሃ በቃ ማንኛውም ሰው እንደሚያስበው ስለ ውጪ ወልድ ይሆናል። ያ ተፈጥሮ ማለት ነው አግብተህ ወልደህ ልጅ ማሳደግ ነው። አሁን አንተ ግን ይሄ ሁሉ ጀሰረዘ እነ በእነዚህ ሁሉ ሐሳብ አጠቃላይ ያዘው ምንድነው ጫት ነው። አሁን እስኪ ካሁን በኋላ ይሄን ሁሉ አመት ቅድም ያለሁኝ ኦሬዲ ሰዓቴንም ጊዜንም አቃጥዬ ያለሁኝ ከሁላችንም በላይ አንተ ነው ተስፋዬ ነበር። ስፔሻሊ በአስተዳደግ ደረጃ ላይ አባታችን ብዙ እንትን ያለው ለአንተ ነበር። ቃውንም ንብረቱንም በብዛት ግን እስኪ አሁንም አልተጠቀምኩበትም። በአባቴ ንብረትም ብዙ እንትና አሁን እስኪ ራሴን ሰርቼ ምንድነው ምን ለወጣው አሁን ይሄኛው ስቴፕ ባይ ስቴፕ ትቼ እስኪ ውሃብን ድጋሚ ልፍጠረው እስኪ ምንድነው የምትለው? እኛስ ምንድነው ማገዝ ያለብን? መጀመሪያ ያለኝ አማራጭ ከላይ ካለሱስ ላይ መገላገል ነው። ያኔንም አስበት ምን ማድረግ እንዳለብኝ ሙሉ ሙሉ ከሱስ ጋር ለመገላገል ቢያንስ አንድ ሁለት ወር ሶስት ወር ፈጃል። አሁን ቃልም ገባው ራሴ በእንትንም ብቻው ራሴን ታክቶኛል። ለመቶ ራሴን ቆልጭ ነበር እንትሉ ግን በሶስት ወር ውስጥ እስከ ታሳሰ ካቢ ለምቶ አንተ የተለከው ቀስ በቀስ መተው ነው ምርጫዬ ነው ይያልከኛለው ያስኬዳል። አለበለዚያ በሐኪም እገዛ መሆን አለበት። መጀመሪያ እስኪ ስለስጃው አራንቁና ወደ ጫቷ ደግሞ የተወሰነች እንሄዳለን። ቃል እየገባህላት ነው በቀን ስንት ቀንሽ ላጭስ? 8 ሆነ 9 ሆነ ቁርጥ ያለ 9 ካልክ 9 እኛን ጽፈዋለን። አሁን ለምሳሌ 15 እና 20 ነበራል 10 ያለ ይመጣል። ዛሬ 9 ኮነኩ በተከታታይ 3 4 ቀን 9 ይሆናልበት 3 4 ቀን 9 እሺ ከዛ 8 አንደን ሲብያል መጨረሻ ላይ 0 ሊመጣ ይችላል። በጣም አሪፍ። ለምሳሌ 20 ሲጃራ ይዘህ በቀን ውስጥ 10 ቀን ለሼክ ሲያስቀምጣለሁ የሚለው ይሳካል ይመስላል? አይሳካም አይሳካም። ስለዚህ ምንድነው ማድረግ የሚገባን? የምትፈልጋትን መግዛት ነው። እንዘም በሲ ይሄን እሷ ትገዛለች። በዚህ ዙሪያ ላይ እሷ ሁሉ ትገዛለች ትችላለች። 10ዋን ቁጥር አልሰጥ ትችላለች። ይሄውን አንተን ቁጥጥር አይደለም ይሄን እሷ ሰፖርት እንደምሰልም ወንድ ይሄ ራሱ ሰውን ላንተ አስቡ ይሄን ያልከ ተነገረ አንተ ለራስ ማታስብበት ነገር ያለ ይፈስ ትክክ ግልጡ ነው ለሃል ግን አሰባ። አዎ አሁን ጫቱንም ቀስ በቀስ የሚል ነገር ነው ያልከው መጀመሪያ ላይ። እስኪ በምን መልኩ ነው ለማቆም አሁን የምትችልም የሚያስችል አንተ አቅም አለህ ብለህ የምታስብ? 20 ብር እና 100 ብር እኩል ነች ካለ በ20 ብር በራስ የምትመጥን ትገዛለህ። መቶ ብር ካልደም በመቶ ብር ትመጥን ትገዛለህ። ከባልቱ እንደዚህ ካልከው በአሁን ልክ እንደዚህ ካልከው በስከደረጃ ታያስከው ግን
ያው ለራስ ቃል ለሱም ቃል ስለገባ እየቆጠብኩ አሁን 30 ብር ከነበረ 10 ብር ከዛ ሰዓቱ ኮልኮል ሰዓት የማታው ነው ብቻ ልብኩል ምጎዳይ ማታ ነው ከነበረኝ ትላ እየቀነስኩ አንድ ሶስተኛ ላይ ያደርኩ አሁን 30 ብር ከነበረ 20 ብር ችን 20 ብሯን ለአምስት ቀን ዘንዘያልኩ አስከስ ያርኩ ውሃብ ከህቱና ከባለሙያ ጋር በነበረው ቆይታ ሐሳቡን እየቀያየረ የነበረ ቢሆንም መጨረሻ ላይ ግን ለእህቱ ቃል ገብቶላታል እስከ ታሳስ ወር መጨረሻ ድረስ ሲጋራውንም ሆነ ጫቱን ለማቆም የዛሬ 3 ወር ወይም የዛሬ 4 ወር ጫትና ሲጋራ ተተ እዚህ ፕሮግራም ላይ ተቀርባለ አዎ በርግጠኝነት ነው በርግጠኝነት ነው የሆበኛ አንይ ካሪያ ለጥማት ፍመለቃል እንዴም ሞራል ሆነ ይሆነኛል ይሄንን ውይይት ያደረግነውና ውሃብ ለህቱ ቃል ይገባላት በመስከረም ወር መጨረሻ አካባቢ ነው ሁሌም የሚለይ ነገር ነው ፍላጎት እንዳለው አንድ ቀን አለ ነበር የሚለይ እንዳይዩት ኮነ ተስፋው እንግዲህ እንዳሰብ ነው እስተካከለብ የከመታለው እንግዲህ ነው ያለው ደሞ በሂደት አንቺ ሞራል ያ ኦፍ ኮርስ ጀማልስ ምን ትጠብቃለህ በሶስት ደረጃ ላይ የምናየው ነገር ምንድነው መውደቅ አለ መነሳት አለ በወደቀ ሰዓት አንተ ያው ነህ የሚል ነገር ከበስተጀርባው ከመጣ ምናልባት ማፈንግጦ የመሸሹ ዝድባሌ የበለጠ ሊሆን ይችላል ስለዚህ እንዴት ወደቀ የሚለው የኔ ስራ ሊሆን ይችላል ካለው ያሁን ስሜት ከማየት አንፃር ሊያቆም ይችላል ሱስ አደገኛ ነውና ግን ፈታኝነት አለው ከሶስታችን ወይም ከፋሚሊ ወይም ከኔ ወይም ከሱ ግን ፎይሊንግ ካለ አሁንም አደጋ አለው ግን በትክክል የነን ነገር ምን ሰራው ነገር ኮርኔት አድርገን ምን ሰራ ከሆነ ግን እንደሚያውቁም እርግጠኛ ነኝ እኔም ከሶስትና አራት ወራት በኋላ ውሃብ በቃሉ መገኘቱንም ሆነ አለመገኘቱን ለማሳወቅ በዚሁ ዝግጅት ውሃብን ዳግም እንደማቀርብላችሁ ቃል ገባለሁ ባለታሪካችን ትዝት አስፋው ባለቤቷ ታሞባታል ጸባዩም እየተቀየረ ነው በጣም ጨነቀኝ ሚስት ምናምን ወይ ደግሞ ጓደኛ ልትኖር ወይ ደባቤ ጽፎ ሊሆን ይችላል እንደዛም ነገሮች አስብ ነበር ሙሉ ታሪክ አርብ ቀን ከ9 ሰዓት ከ30 ዜና በኋላና ማክሰኞ ምሽት 2 ሰዓት ከ10 ላይ ይቀርባል። አርማጮች የዛሬውን ዝግጅቴን ከማብቃቴ በፊት ንጻ የስልክ መስመር በሆነው 952 ደውላችሁ በዝግጅቴ ላይ አስተያየት እንድትሰጡኝ ላስታውሳችሁ 952 ከክፍያ ንጻ ይሆናል።